ሰላም ጤና ይስጥልኝ። ውድ የስላክ ሚዲያ ተከታታዮች እንደምናችሁ፣ ፍሬው ነኝ ከስላክ ሚዲያ። ዛሬ ደግሞ ስለ ኮምፒውተር የተወሰኑ ነገሮችን እንደ መግቢያ እንዲሆን ኮምፒውተር ምንድን ነው የሚለውን እናያለን። አብራችሁን ቆዩ። እሺ በመጀመሪያ የምናያለን ዋት ኢስ ኮምፒውተር የሚለውን፣ ኮምፒውተር ምንድን ነው የሚለውን እናያለን። ኮምፒውተር ማለት ማሽን ነው፣ ኤሌክትሮኒክ ዲቫይስ ነው። ምንድን ነው የሚሰራው? ዳታን ከሰው ልጅ ወይም ከኛ ዳታ ተቀብሎ ፕሮሰስ አድርጎ ኢንፎርሜሽን አድርጎ የሚሰጠን ሚኒንግፉል የሆነ ኢንፎርሜሽን የሚሰጠን ነገር ኮምፒውተር እንለዋለን። ሞደርን ኮምፒውተሮች ዋይድ ሬንጅ ታስኮችን ይሰራሉ። በጣም ሰፊ ታስክን ስቶር ያደርጋሉ። ኢንፎርሜሽን ዳታዎችን ስቶር ያደርጉልናል፣ ፕሮሰስ አድርገው ወደ ኢንፎርሜሽናችን ያደርጉልናል። ሌላ ምንድነው? በኮምፒውተራችን በመጠቀም ዶኩመንቶቻችን ክሬት ማድረግ እንችላለን፣ ሞዲፋይ ማድረግ እንችላለን። ኢሜይሎች መላላክ፣ ሴንድ እና መቀበል መላክ እንችላለን። ከኢንተርኔት ላይ ዳታዎችን መውሰድ እንችላለን። ያው ኢንተርኔትም ከኮምፒውተር በኋላ የመጣ ነገር ቢሆንም ኮምፒውተሮችን ተጠቅመን እነዚህ ነገሮች ማድረግ እንችላለን። ያው እዚህ ጋር እንደምታዩት መጀመሪያ ኢንፑት ይኖራል፣ ፕሮሰስ አለ፣ አውትፑት አለ። እዚህ ጋር ይቺ ኢንፑት ከዩዘር የሚቀበለው ዳታ ማለት ነው። ዳታችን ኢንፑቶች ናቸው። ኢንፑት የምንላቸው ነገሮች በሙሉ ዳታ ናቸው፣ ሚኒንግለስ የሆኑ ኮሌክሽን ኦፍ ሴት ኦፍ ዳታዎች ናቸው። እነሱን ካስገባን በኋላ ፕሮሰስ አድርጎ አውትፑት ይሰጠናል። የአውትፑት ምንድነው? ኢንፎርሜሽን ነው ማለት ነው። ሚኒንግ ፉል የሆነ ኤቪደንስ ፉል የሆነ ኢንፎርሜሽን ይሰጠናል ማለት ነው። እስኪ ኮምፖነንት ኦፍ ኮምፒውተሮችን እኔ ኮምፖነንት ኦፍ ኮምፒውተር የምንላቸው ምንድን ናቸው? ኮምፒውተር በሁለት እንከፍለዋለን፣ ሃርድዌር እና ሶፍትዌር ብለን። በመጀመሪያ ሃርድዌር የሚባለው ምንድን ነው? ሃርድዌር ፊዚካል የሆነ ታንጂብል ዲቫይሶች ናቸው ማለት በእጃችን ልንካቸው ልንዳስሳቸው የምንችላቸው ፊት ለፊት ቪዚብል የሆኑ በአይን የሚታዩት ነገሮችን ሃርድዌር እንላቸዋለን። ለምሳሌ ምን አለ? ሲፒዩ፣ ማውስ፣ ኪቦርድ የምንላቸው ኤግዛምፕሎች ናቸው ማለት ነው ለሃርድዌር። ሃርድዌርን ደግሞ በተለያዩ መንገዶች እንከፍለዋለን። መጀመሪያ ምን አለ? ኢንፑት ዲቫይስ አለ። ኢንፑት ዲቫይስ የምንላቸው ምንድን ናቸው? ወደ ኮምፒውተር ዳታችንን ማስገባት የምንችልበት ነገሮች ምን ይባላሉ? ኢንፑት ዲቫይስ እንላቸዋለን። ለምሳሌ ኢንፑት ዲቫይስ ምን ምን አለ? ማውዝ አለ፣ ኪቦርድ አለ፣ ስካነር አለ፣ ባርኮድ ሪደር የሚባሉ አሉ። እነዚህ ደግሞ ፊንገር ፕሪንት ዲቫይሶች፣ እነሱን ኢንፑት ዲቫይሶች እንላቸዋለን ማለት ነው። ሁለተኛው ምንድን ነው? አውትፑት ዲቫይስ ነው። አውትፑት ዲቫይስ ደግሞ ምንድን ነው? ዳታችን ኢንፑት ካስገባን በኋላ መጨረሻ ላይ ለዩዘራችን ለእኛ ምን የምናወጣበት፣ ለምሳሌ ምን አለ? ስፒከር አለ። ስፒከር አለ። ለምሳሌ የሆነ ሙዚቃ አቀናብረን ስንጨርስ አውትፑት የምናየው በምንድን ነው? በስፒከር ነው ድምፁ። ሞኒተር አለ። ሞኒተር ዲስፕሌይ የምናይበት ዲስፕሌይ ስለሆነ የሚያደርግልን ያስገባነውን ነገርም አውትፑቱንም ቢሆን እሱ አውትፑት ዲቫይስ ይባላል። ፕሮጀክተር አለ፣ ፕሪንተር አለ፣ ፕሪንት ዶክመንቶቻችን ፕሪንት የምናደርግበት እነዚህ ደግሞ አውትፑት ዲቫይስ ይባላሉ ማለት ነው። ሌላኛው ምንድን ነው? ሴንትራል ፕሮሴሲንግ ዩኒት የሚባለው ማለት ነው። ሴንትራል ፕሮሴሲንግ ዩኒት ምን ብሎ ይጠሩታል? ብሬን ኦፍ ኮምፒውተር ሲስተም ይባላል። በቃ ጭንቅላት አይምሮ እንደማለት ነው። በቃ የኮምፒውተሩ ማሰቢያው ብዙ ነገር ሁሉም ፕሮሰስ የሚደረግበት ሴንትራል ፕሮሰሲንግ ዩኒት ይባላል። እሱ ያው አውትፑትችን የሚያዘጋጅልን ማለት ነው። ሴንትራል ፕሮሰሲንግ ዩኒት ወይም ኤኤልዩ የሚባል ደግሞ አለ። አርትሜቲክ ኤንድ ሎጂካል ዩኒት የሚባል እና ሬጂስተር ኮምፖነንት ኦፍ ሲፒዩ ናቸው ማለት ሲዩ እና ኤኤልዩ። ሴንትራል ፕሮሰሲንግ ዩኒት ሁለት ኮምፖነንቶች አሉት። በስሩ ኮንትሮል ዩኒት የሚባል አለ፣ ሲዩ የምንለው ወይም ደግሞ ኤኤልዩ የሚባል አርትሜቲክ ኤንድ ሎጂክ ዩኒት የሚባል ማለት ነው።
እነዚህ ደግሞ ሴንትራል ፕሮሰሲንግ ዩኒት እንለዋለን ማለት ነው። ሌላኛው ምንድን ነው? ስቶሬጅ። ስቶሬጅም ሃርድዌር ዲቫይስ ነው። ኢን ኮምፒውተር ስቶሬጅ ዲቫይስ አር ዩዝድ ቱ ስቶር ዳታ ኦር ኢንፎርሜሽን ዛት ኢንተርድ ኢንቱ ዘ ኮምፒውተር ሲስተም ኤንድ ዘ አውትፑት ካምስ ፍሮም ፕሮሰሲንግ ዘ ኢንፎርሜሽን ኦር ዳታ ይላል። ምን ማለት ነው? ስቶሬጅ ዳታችን ስቶር የሚሆንበት ቦታ ማለት ልክ ማስቀመጫው ማለት ነው። ማከማቻው ወይም በአማርኛ ስቶሬጅ ያ ነው። ለሃርድ ዲስኩ ማለት ነው። ሃርድ ዲስኩ ስቶሬጅ ዲቫይስ ነው። እሱም አንድ ሃርድዌር ዲቫይስ ነው ማለት ነው። ሌላኛው ምንድን ነው? ሶፍትዌር የሚባል ነው። ሶፍትዌር ደግሞ ምንድን ነው? ማናየው ማለት ነው። በአይን የማይታይ በእጅ የማይዳሰስ ሲሆን ሶፍትዌር ብለን እንጠራዋለን። እነዚህ ሶፍትዌሮች ምንድን ናቸው? በዋናነት ኦፕሬቲንግ ሲስተም ለምሳሌ ዋናው ኤግዛምፕል ነው። ኦፕሬቲንግ ሲስተም ሙሉ ኮምፒውተሩን ሞኒተር የምናደርግበት ሲስተም ኦፕሬቲንግ ሲስተም ይባላል። ኦፕሬቲንግ ሲስተም ለምሳሌ ኤግዛምፕሎቹ ዊንዶው 7፣ ዊንዶው 8፣ ዊንዶው ኤክስፒ፣ ላይኑክስ ብለን ኮምፒውተራችን ላይ የምንጭናቸው ኦፕሬቲንግ ሲስተም አንድ የሶፍትዌር አይነት ነው። ፊርምዌሮች አሉ፣ አፕሊኬሽኖች አሉ። አፕሊኬሽኖች ለምሳሌ ማይክሮሶፍት ኦፊስ፣ ወርድ፣ ፓወርፖይንት፣ ሙዚክ ፕሌየሮች፣ ቪዲዮ ፕሌየሮች፣ ቪዲዮ ኤዲተሮች፣ እነዚህ ሶፍትዌሮች ናቸው። እነዚህ ደግሞ በአይን የማይታዩ በእጅ የማይዳሰሱ ግን ሙሉ ቪዚብል የሆነው ነገር የሚሰጡን እንትኖች ሶፍትዌር ይባላል ማለት ነው። ሴት ኦፍ ኢንስትራክሽን ነው በአጠቃላይ። ሌላው ፊቸር ኦፍ ኮምፒውተር ነው። ፊቸር ኦፍ ኮምፒውተር ላይ ስንሄድ እነዚህ እናገኛለን። ምን ምን አሉ? ፍጥነት ወይም ስፒድ፣ አኩሬሲ ትክክለኛነት፣ ሚሞሪ የሚባል ማስታወሻ፣ ሚሞሪ ማለት ማስታወሻ፣ ቨርሳታይሊቲ። ቨርሳታይሊቲ ማለት ሁለገብነት፣ አውቶሜሽን አለ፣ አውቶማቲክ፣ ሪያላቢሊቲ አለ፣ አስተማማኝነት፣ ዲሊጀንሲ ትጋት። እነዚህም በዝርዝር እናያቸዋለን። የመጀመሪያው ምንድን ነው? ስፒድ ነው። ስፒድ ምንድን ነው? ኮምፒውተር ኢዝ ታይም ሴቪንግ ዲቫይስ ይላል። ምን ማለት ነው? ኮምፒውተር በጣም ጊዜያችንን የሚቆጥብልን መሳሪያ ነው። ምክንያቱም በእጃችን ረጅም ሰዓት የሚፈጅብንን ታክስ በቀላሉ በአጭር ሰከንዶች ውስጥ መስራት ስለሚችል በጣም ፈጣን ይሆናል። ስፒድ ኦፍ ኮምፒውተር በምን ሜዥር ይደረጋል? ጊጋሃርትስ ኤንድ ሜጋሃርትስ የሚባል ሜዥርመንቶች አሉት። በእነሱ ሜዥር እናደርጋለን ማለት ነው የኮምፒውተርን ስፒድ። ሌላኛውም ደግሞ አኩሬሲ ነው። አኩሬሲ ካልኩሌሽን ኦር ታስክ ፐርፎርምድ ባይ ኮምፒውተር ኢዝ አኩሬት ቻንስ ኦፍ ኦኩሪንግ ኤረር ኢዝ ሚኒማል ይላል። ምን ማለት ነው? በጣም ፐርፌክት፣ በቃ ትክክል ነው። ምንም ስህተት የሚሰራበት ምንም ስህተት የመስራት እድሉ በጣም በጣም ሎ ነው ማለት ነው፣ ስህተት የሚፈጠር እድሉ። ብዙ ጊዜ ደግሞ ስህተቶቹ የሚፈጠሩት ምንድን ነው? ሮንግ ዳታ ከኛ ከዩዘሩ የሚገባ ከሆነ ነው። ዳታው ሮንግ ከሆነ አውትፑቱም ሮንግ ነው የሚሆነው ማለት ነው። ኮምፒውተር በጣም ብዙ እንትኖቹ በጣም በፈጠን ነው በጣም በትክክል መስራት ይችላል። አኩሬት ኤንድ ፋስት ነው ማለት ነው። ትክክል ነው፣ በዛ ላይ ፈጣን ነው። ስለዚህ አኩሬሲ የሚባለው ነገር በጣም ለኮምፒውተር ወሳኝ ፊቸር ነው ማለት ነው። ሌላኛው ምንድነው? ሜሞሪ ነው። ሜሞሪ ኮምፒውተሩ ሪከርዶችን ማያስቀምጥበት ማለት፣ ለምሳሌ አሁን እኛ ዶክመንቶቻችን የምናስቀምጥበት አለ አይደለ? መዝገብ ቤት ተብሎ መዝገብ የሚቀመጥበት ልክ እንደዛው የኮምፒውተሩ ደግሞ ሜሞሪ በጣም ብዙ አይነት ሳይዞች በሳይዝ የተከፋፈለ ሆኖ ብዙ ዳታዎችን በአንዴ ያለምንም መጥፋት መበላሸት ማስቀመጥ እንችላለን ማለት ነው። ሜዥር የምናደርግበት ሜሞሪውን ደግሞ በምን ሜዥር እናደርገዋለን? ባይት፣ ኪሎባይት፣ ሜጋባይት፣ ጊጋባይት፣ ቴራባይት የሚባሉ አሉ። በእነዚህ ሜዥር እናደርገዋለን ማለት ነው። ስለዚህ ኮምፒውተር በፈለግነው ሳይዝ እናገኘዋለን። ዳታዎቻችንን ያለምንም ስጋት ማግኘት እንችላለን ማለት ነው። ሌላኛው ቨርሳታይሊቲ ነው። ቨርሳታይሊቲ የምንለው ደግሞ ምንድነው? ኮምፒውተር በአንድ ጊዜ ብዙ ነገሮችን መስራት ይችላል። የሰው ልጅ በአንዴ አንድ ነገር መስራት የምንችለው ለምሳሌ
ጽሁፍ እየጻፍን ሌላ ስራ መስራት አንችልም። ኮምፒውተር ላይ ግን ምን መስራት እንችል? ለምሳሌ ሙዚቃ ከፍተን ከጎን ፓወርፖይንት እየሰራን ደግሞ ኢንተርኔት ላይ የሆነ ነገር ዳውንሎድ ማድረግ እንችላለን። ብዙ ነገሮችን በአንድ ጊዜ መስራት ይችላል ማለት ነው። ስለዚህ ቨርሳታይል ነው፣ ሁለገብ ነው። ሁሉም ጋር በአንዴ አሰሲም ታይም ሁለት ሶስት ስራዎችን መስራት እንችላለን ማለት ነው። ሌላኛው አውቶሜሽን ነው። አውቶሜሽን ወይም አውቶማቲክ አሁን ላይ ቴክኖሎጂው ወደ ኤአይ ወይም አርቲፊሻል ኢንቴሊጀንሲ ወደሚባለው ቴክኖሎጂ እየገባን ያለንበት ሰዓት ነው ያለው እና አንዴ ኢንስትራክሽን ሰጥተ ነው ለምሳሌ አሁን ስልካችን ላይ አላርም ቀጥረን ሁል ቀን በየቀኑ ከሰኞ እስከ እሁድ ወይም ከእሁድ እስከ እሁድ አላርም እንዲጮህ ማድረግ እንችላለን አይደል? ስለዚህ አንድ ጊዜ እናዘዋለን፣ ሁል ጊዜ ያንን ኢንስትራክሽን ተጠቅሞ ይሰራል። ስለዚህ አውቶማቲክ ነው ማለት ነው። አውቶማቲክ የሆኑ ስራዎችን መስራት እንድንችል ያደርግልናል። አሁን የሰው ልጅ አንድ የታዘዘውን ነገር የሆነ ተርም ድረስ ሊያስታውስ ይችላል። ኮምፒውተር ግን ከአመት በኋላ ተመሳሳይ ነው የሚሆነው። ምንም እኛ እስካልቀየርነው ድረስ የተሰጠውን ፕሮግራም ፕሮግራም አድርገን ካስቀመጥነው ያንን ኢንስትራክሽን ሁል ጊዜም ይከተለዋል ማለት ነው። ሌላኛው ምንድን ነው? ሪሊያብሊቲ ነው፣ አስተማማኝነት። በጣም ሪሊያብል ዲቫይስ ነው ኮምፒውተር። ሪሊያብል ዲቫይስ ይላል። አውትፑት ሪዛልቱ መቼም ቢሆን አይለይም። ኢንፑቱ ተመሳሳይ እስከሆነ ድረስ አውትፑቱ ሁል ጊዜም አንድ ነው፣ ስህተት አይኖረውም ማለት ነው። ሁል ጊዜ በቃ እርግጠኛ ነን። አንድ ሲደመር አንድ ብለን ካስገባን ሁለት ከሆነ መልሱ ሁሌ ሁለት ነው የሚሆነው። ምንም አይነት ስህተት አይኖርም። አሁን እኛ ለምሳሌ ቁጥር ላይ ስንሰራ ሂሳብ ስንሰራ ለምሳሌ የሆነ ቁጥር ስንደምር ልንሳሳት እንችል። ኮምፒውተር ጋር እንደዚህ አይነት ነገር የለም። ሁል ጊዜ ተመሳሳይ ነው አውትፑቱ። ሁል ጊዜ ኢንፑቱ ዘሴም እስከሆነ ድረስ አውትፑቱም ሁል ጊዜ ዘሴም ነው የሚሆነው ማለት ነው። ሌላኛው ዲሊጀንሲ ነው፣ እሱ ትጋት ማለት ነው። አሁን የሰው ልጅ የሆነ ሰዓት አለው ስራ እንኳን ለስምንት ሰዓት እንዲሰራ ነው የሚመከረው። ኮምፒውተር ግን እንደዛ አይደለም። ኮምፒውተር የሚደክም ወይም ደግሞ እረፍት የሚያስፈልገው መሳሪያ አይደለም። በጣም ብዙ ሰዓት ያለምንም እንትን በጣም ብዙ በሚሊዮን የሚቆጠሩ ስሌቶችን ያለምንም ስህተት መስራት ይችላል ማለት ነው። ስለዚህ ትጋት ምንም አስተማማኝ ነው ማለት ነው። ድካም የማይደክመው ነገር ነው ኮምፒውተር ማለት። ሌላኛው ዩዝ ኦፍ ኮምፒውተር ነው። ኮምፒውተር ለምን ይጠቅማል? እሱን ስናይ ብዙ አይነት ቦታዎች ላይ ኮምፒውተር ይጠቅማል። ለምሳሌ ቤታችን ውስጥ፣ ቢዝነሳችን ላይ፣ ትምህርት ቤት፣ ሪሰርች የሚሰሩ ድርጅቶች ላይ፣ ሜዲካል ላይ፣ ገቨርንመንት ላይ፣ ኢንተርቴንመንት ላይ፣ በቃ ብዙ ቦታዎች ላይ በሁሉም የህይወት ዘርፍ ውስጥ ኮምፒውተር ጥቅም አለው። እስከተጠቀምንበት ድረስ እስከፈለግን ድረስ ማለት ነው። እስኪ ዋና ዋናዎቹን እናያቸው። እሺ፣ የመጀመሪያው ምንድን ነው? ሮል ኦፍ ኮምፒውተር ኢን ሳይንስ ነው። ኮምፒውተር በሳይንስ ላይ ምን ጥቅም አለው የሚለውን እስኪ በመጀመሪያ ሲጀምር፣ በሳይንስ ላይ ኮምፒውተር ዋና መሳሪያ ነው። ዋናው ዲቫይስ ኮምፒውተር ነው፣ ወርኪንግ ቱል እንደምንለው ማለት ነው። ለምንድን ነው? በጣም ቤስት ሱትድ የሆነ ማሽን ዳታ ኮሌክት ለማድረግ፣ አናላይዝ ለማድረግ፣ ክላሲፋይ ለማድረግ፣ ስቶር ለማድረግ። ለምሳሌ አሁን ሳይንስ ተመራማሪዎች ሁሉን ስራቸውን አይታችሁ ከሆነ በኮምፒውተር ነው የሚሰሩት። ዳታ እንኳን ኮሌክት ሲደረግ ኮምፒውተር ላይ ነው ብዙ ጊዜ ኮሌክት የሚደረገው። ኢንተርኔት ቤዝድ ሊሆን ይችላል። እንደ ሰዎቹ ኮምፒውተራችንን ተጠቅመን በዛ ላይ ደግሞ የተሰራው ሳይንስ ዲስትሪቢዩት የሚሆነው በኮምፒውተር ነው። ሁሉም ቦታዎች ላይ መድረስ እንዲችል ተመሳሳይ ነገር አንድ በኢንተርኔት ተሰራጭቶ እንዲደርስ የሚያደርገው ነገር ምንድነው? ኮምፒውተር ነው። በሳይንስ ላይ በጣም ወሳኝ ነገር። ኢቭን ደግሞ ከተለያየ ቦታ የመጡ ሳይንቲስቶች በአንድ ፕሮጀክት ላይ አብረው እንዲሰሩ፣ ሀሳቦች እንዲካፈሉ ማስቻል ይችላል። ለምሳሌ ዙምን ተጠቅሞ የተለያየ ሀገር ላይ ያሉ ሳይንቲስቶች በአንድ ቦታ እንደተገኙ ሆኖ አይዲያቸውን ሼር እያደረጉ አንድ ፕሮጀክት ሊሰሩ ይችላሉ። ስለዚህ በሳይንስ ላይ ትልቅ ሮል አለው ማለት ነው። ሁለተኛው
ኮምፒውተር ሮል ኦፍ ኮምፒውተር ኢን ዲፌንስ ሲስተም ነው። መከላከያ ሚሊተሪ ላይ ምን ጥቅም ይኖረዋል ደግሞ ኮምፒውተር ልንል እንችላለን። ግን እንዲሁም ቫይታል ቱ ኮንትሮል ዲፌንስ ሲስተም ይላል። ምን ማለት ነው? ለምሳሌ አየር ኃይል ብንወስድ አየር ኃይሎች ራዳሮች አሏቸው። እነዚያ ኮምፒውተሮች ናቸው። ራዳሩን የምንቆጣጠረው በኮምፒውተር ነው ቁጭ ብለን። እንደምታዩት ኮምፒውተራይዝድ ቱ ትራክ ኤርፕሌንስ፣ ሚሳይልስ፣ ታንክስ ኤንድ ዲፍረንት ካይንድ ኦፍ ፔንስል መቆጣጠሩ ላይ እንችላለን። ሌላ ጂፒኤስ ትራኪንግ አለ። ጂፒኤስ ተገጥሞ እዛ ጋር የት እንዳሉ እንቆጣጠራለን ማለት ነው። በጣም ብዙ ሊያውም አሁን በዘመኑማ ሰው አልባ ጀቶች እየተሰሩ ነው አደለ? ሰው አልባ ተዋጊ ጀቶች እነሱ በኮምፒውተር ነው የሚሰሩት። ማሽኑ ፕሮግራም እንደሚሆነው በኮምፒውተር ነው እና በዲፌንስ ሲስተም ላይ ትልቅ የሆነ ጥቅም አለው ማለት ነው። ሌላኛው ኢን ሜዲካል ነው። ሮል ኦፍ ኮምፒውተር ኢን ሜዲካል በጣም ወሳኙ እና ጠቃሚ ነገር በሜዲካል ዘርፍ በሕክምናው ዘርፍ ላይ አሁን ላይ በጣም ጠቃሚ ይሆናል። ምክንያቱም ሕክምና ሳይንስ ውስጥ ከፍተኛ ሚና ይጫወታል። ለምሳሌ ታካሚዎች የልብ ምት፣ የኦክሲጅን መጠን፣ የደም ግፊት መከታተል መረጃ ንዝረት መዘግቧል። አሁን ልብ ምታችን ተመዝግቦ ስቶር ሆኖ ይቀመጣል። እሱን የሚመዘግበው ማሽን የልብ ምታችን ቼክ የሚያደርገው ኮምፒውተር ነው። ማሽኖቹ ኮምፒውተር ነው የሚባሉት። በዛ ላይ ደግሞ ሌሎች ምን ጥቅም አለው? ጁኒየር ዶክተሮች አሉ፣ ጀማሪ ዶክተሮች። እነሱ የተለያዩ ሲሪየስ ኬዝ ሲያጋጥማቸው ኢቨን እስከ ቀዶ ህክምና ድረስ በቪዲዮ ኮንፈረንስ ወይም በዌብ ኮንፈረንስ በመታገዝ ከስፔሻሊስቱ ዶክተር ትዕዛዝ እየተቀበሉ እንዲሰሩ ያደርጋቸዋል። ይሄ በጣም ትልቅ ጥቅም አለው ማለት ነው። በመቀጠል ደግሞ ስቶርድ ሆኖ ሁሉን ነገር ማስታወስ ስለሚከብድ ሲምፕተሞችናቸውን ቼክ አድርገው ኮንክሉድ ለማድረግ የሚጠቀሙበት ዳይሬክትሊ ከኢንተርኔት ዳታ ሪትራይቭ አድርገው ማለት ነው። ስለዚህ በሜዲካልም ትልቅ ጥቅም አለው ማለት ነው። የፔሽንቶቻችን ሪከርድ ራሱ መዝገብ ቤት ከማስቀመጥ ኮምፒውተር ላይ ስቶር ማድረግ በጣም አስተማማኝ ይሆናል ማለት ነው። ሌላኛው ምንድነው? ሮል ኦፍ ኮምፒውተር ኢን ኤዱኬሽን ይላል። ኤዱኬሽን ላይ አሁን ማየት እንችላለን። ለምሳሌ አሁን ኮምፒውተር ስለዚህ ይህም ቪዲዮ ስንሰራ ለምን ይጠቅማል የሚለውን እንኳን ስናሰራጭ በኢንተርኔት ነው አይደል የምናሰራጭ። ኢንተርኔት ራሱ መጠቀም ኮምፒውተር ያስፈልገናል፣ ኮምፒውተር ዲቫይሶች ያስፈልጉናል። ስለዚህ ኦንላይን ትምህርቶች አሉ፣ ኦንላይን እንትን ለምሳሌ ምግብ አሰራር አንድ ሰው ባይችል ኢንተርኔት ላይ ገብቶ የምግብ አሰራር ሰርች አድርጎ መስራት ይችላል። ይሄ ኮምፒውተር የሚሰራው ለኤዱኬሽን ያመጣው ነው። በትምህርት ዳይሬክትሊ በትምህርት ደግሞ አቴንዳንስ ለመያዝ ግሬዳቸውን ካልኩሌት ለማድረግ ብዙ ነገር ትምህርት ላይ ኢቭን ኮርሶችን ለመስጠት ፓወርፖይንቶችን ወይም ደግሞ ሞጁሎችን ለመስጠት ኮምፒውተር በጣም ጠቃሚ ነው ማለት ነው ለትምህርት። ሌላኛው ባንኪንግ ነው። ሮል ኦፍ ኮምፒውተር ኢን ባንኪንግ ስንሄድ እንዲሁም በጣም ወሳኙ ባንኪንግ ሴክተር ላይ በጣም ወሳኙ ነገር ኮምፒውተር ነው። ምክንያቱም ለምሳሌ ኢቭን ኮምፒውተር ባይኖር ባንኪንግ ሲስተም ራሱ በጣም ደካማ ነበር የሚሆነው። ኮምፒውተራችን ላይ የአካውንት ሆልደራችን ዲቴል ይቀመጣል። ምን ያህል ሚሊየን ባንክ አካውንት ተጠቃሚዎች እንዳሉ መገመት አዳግተንም መቼም። ሁለተኛ ትራንሳክሽናችን ሲሰራ ለምሳሌ ስልካችን ላይ ሜሴጅ ኢሚዲየትሊ ይደርሰናል። ይህ ኮምፒውተር የሚሰራው ስራ ነው። እዚያ ላይ ባንክ ላይ መስኮት ላይ የሚቀመጡ ልጆች በሙሉ በኮምፒውተር ነው የሚሰሩት። ከሌላ ብራንች ማውጣት አለማውጣታችን በአንድ ኢንተግሬትድ ሆኖ የሚያሳያችን ሲስተም ኮምፒውተር ነው ማለት ነው። የኮምፒውተር ስራ ነው። ሌላ ማሽኖች ለምሳሌ ኤቲኤም ካርድ የምናትምበት ኤቲኤም ራሱ ኤቲኤም ማሽኑ ራሱ የኮምፒውተር ውጤት ኮምፒውተር ነው እሱ ራሱ። እና ማተሚያችን ኤቲኤም ካርድ ክሬዲት ካርዶችን የምናትምበትም ኮምፒውተር ነው ማለት ነው። ስለዚህ ባንኪንግ ዘርፉ ላይም ትልቅ ሚና ይጫወታል የሚለውን እናያለን ማለት ነው።
ሌላኛው ሮል ኦፍ ኮምፒውተር ኢን ገቨርንመንት ሴክተር ይላል። ለመንግስት ላይ ምን ይሰራል? ኮምፒውተር ስንል ገቨርንመንት ካን ኢዚሊ ሞኒተር ገቨርንመንት ሴክተር ሰች አስ ሮድ ሰርቪስ ሬልዌይ ዴቨሎፕመንት ኤንድ አዘር ራይዚንግ ፈንድስ ይላል። ምንድን ነው? በቀላሉ መንግስት በኮምፒውተር ተጠቅሞ ሁሉንም በስሩ ያሉ ዘርፎችን መቆጣጠር ይችላል። የእያንዳንዱን ዜጋ መረጃ እንኳን በኮምፒውተር በኩል ማግኘት ይቻላል። በተለይ ስፔሻሊ በሰለጠኑት ሀገሮች ላይ እያንዳንዱ ሰው ዳታው ኮምፒውተር ላይ ማግኘት ይችላሉ። ገቨርንመንት ሴክተር ላይ ያሉ ሰዎች አንድ ወንጀለኛ ለምሳሌ አንድ አይዲ ይዞ ሲመጣ ኢቭን አይዲ እንኳን ይዞ ባይመጣ እና አለኝ ብሎ ስሙ ብቻ ጽፈን ሰርች አድርገን የዚያን ሰውዬ ዲቴል ፎቶውን አንስተው ስካን አድርገው የዛን ሰው የዲቴል ማግኘት ይቻላል። ስለዚህ ኮምፒውተር በገቨርንመንት ሴክተር ላይ በጣም ብዙ ጥቅም አለው ማለት ነው። ሌላኛው በኢንተርቴንመንት ነው። ሮል ኦፍ ኮምፒውተር ኢንተርቴንመንት ስንል ለመዝናኛው ምን ያገለግላል ስንል ፊልም ለምሳሌ የሚሰራው በኮምፒውተር ነው። ማሽኖቹ ካሜራው ኮምፒውተር ነው። ማይኮቹ ኮምፒውተር ናቸው። ከዛ ደግሞ ኤዲት የሚደረገውም በኮምፒውተር ነው። የሚለቀቀውም በኮምፒውተር ነው። ስለዚህ ኮምፒውተር በኢንተርቴንመንት እንዲሁም ለኢንተርቴንመንት በጣም ወሳኙ ነገር እሱ ነው ማለት ነው። በጊዜው ላይ አሁን ላይ ባለው የኢንተርቴንመንት ኢንዱስትሪ አብዛኛውን ኢቭን ለምሳሌ ሜም የሚሰራው በኮምፒውተር ነው አይደል? እዚህ ጋ እንዲሁም የሽሙጥ ሜሞች ይላል። አሽሙር ማለት ነው በትክክለኛው ቋንቋ የአሽሙር ሜሞች ለመስራት የሚያገለግለን ኮምፒውተር ነው ማለት ነው። ስለዚህ በኢንተርቴንመንት ላይም የራሱን የሆነ ሮል ይወጣል ማለት ነው። በመቀጠል የምናያለን ዴቨሎፕመንት ኮምፒውተር ነው። ኮምፒውተር ከየት ወዴት፣ መጀመሪያ ኮምፒውተር ሲፈጠር ምንድን ነው የተፈጠረው የሚለውን እናያለን። እስ ኮምፒውተር ኢዝ ዲዛይን ባይ ፕሮፌሰር ኔም ቻርልስ ባባጅ ኤንድ አናሊቲካል ኢንጂን ዊች ወዝ ቤዚክ ፍሬምወርክ አርክቴክቸር ኦፍ ኮምፒውተር ሲስተም ወዝ ኦልሶ ዲዛይን ባይ ይላል። መጀመሪያ ኮምፒውተር የሚባለውን ስራ የሰራው ቻርልስ ባቤጅ የሚባለው ፕሮፌሰር ነው ማለት ነው። ከዛ ኮምፒውተሮች በሶስት ትውልድ የሚመደቡ ሲሆን እያንዳንዱ ትውልድ ለተወሰነ ጊዜ የሚቆይ ሲሆን እያንዳንዳቸውም አዲስ ኮምፒውተር ይሰጡናል ይላል። እስኪ ምንድን ነው የሚለው ነው። ኮምፒውተር ለስሌት የሚያገለግል ኤሌክትሮኒክ ዲቫይስ ነው ወይም መካኒካል ዲቫይስ ነው። ከዚያም በላይ መረጃዎችን ማሰናዳት፣ መረጃ መለወጥ ምናምን የሚሰራ ነው። ቅድም እንደወረነው ኮምፒውተር ጥቅሙ ማለት ነው። የመጀመሪያው ስሌት መሳሪያ የተባለው ኮምፒውተር እንዲመጣ አሻራውን ያኖረው የመጀመሪያው መሳሪያ አባከስ ይባላል። እስኪ ስለሱ አባከስ ማለት ምንድን፣ ፍርስ መካኒካል ካልኩሌቲንግ ዲቫይስ ዩዝድ ቱ ካልኩሌት ካልኩሌሽን ኢዝ ኮልድ አባከስ ይላል። መጀመሪያ የተሰራው ኮምፒውተር እንዲመጣ የተሰራው እንትን አባከስ ይባላል። አባከስን የምታውቁት ይመስለኛል። የስሌት መሳሪያ የሆነው በእንጨት የተሰራ ቁጥር ወደዚህና ወደዚህ እያደረገን የምንደምርበት ማለት ነው። ምንድነው በዋናነት የሚሰራው? መደመርና መቀነስን ነው አባከስ የሚሰራው። መጀመሪያ የሰሩት ግብፃውያን ነበሩ፣ ግን በኋላ የቻይና ትምህርት ባለሙያዎች በደንብ አዳብሮት አባከስን ሞዲፋይ አድርገውት መጥተዋል። አባከስ በእንጨት የተሰራ ፍሬም ነው። ቅድም እንዳልኳችሁ እንጨት ይኖራል እና የሚንሸራተቱ ክብ ነገሮች ይኖሩታል እንደ ዶቃ የሚመስሉ። ስለዚህ በሱ ሶስት ሲደመር ሶስት ከሆነ ሶስቱን ለብቻ ታደረጉ እና ከዛ አንድ ላይ ሲደመር ስድስት የሚለውን ቁጥር እንዲሰራ በቀላሉ መደመርና መቀነስን መስራት የምንችልበት መሳሪያ ነው ማለት ነው። በአጭሩ አባከስ ምን ማለት ነው? የተለያዩ የሂሳብ ተግባራቶች መደመር መቀነስ የሚሰራ ማለት ነው። በዋናነት መደመርና መቀነስ ነው የሚሰራው። አሁን ማካፈል የሚለው ማባዛት የሚባለው ነገር የሚሰራ መሳሪያ አይደለም፣ መደመርና መቀነስን ብቻ ማለት ነው። ይህንን የሰሩ ሰዎች ማለት የሰሩት ሰዎች ሳይሆን ሁለት ሄቭን ገነትና ምድር ሰማይና ምድር እንደማለት ነው። ሁለት ቡድኖች አሉት። ከላይ በኩል ያለው ሰማይ ይባላል፣ ከታች ያለው ደግሞ ምድር ማለት ነው። ሰማይና ምድር ሰማይ ላይ አሁን አምስት ከታች ላይ አስር አድርገን
የምንሰራበት ማለት ነው፣ ካልኩሌት የምናደርግበት ነው። ሁለተኛው ናፒየር ቦንዝ ይባላል። ይሄኛው ምንድነው? ኢንቨንትድ ባይ ጆን ናፒየር የሚባል ሰውዬ በ1617 ዓመተ ምህረት አካባቢ የሰራው ነው። ምንድን ይሄ? የተወሰኑ ቁጥሮችን ምርቱ ስሌት ለማድረግ በእጅ የሚንቀሳቀስ የአሰራር መሳሪያ ነው። ያኛው ቅድም ዱላ ነበረችን፣ ይህኛው ደግሞ ተሻሽሎ በቃ ከአባከስ ተሻሽሎ የመጣ ካልኩሌቲንግ ዲቫይስ ነው ማለት ነው። ሌላኛው ፓስካል ካልኩሌተር። ፓስካል ካልኩሌተር በ1642 ፈረንሳዊ ሳይንቲስት ብሌስ ፓስካል የሚባል ሰውዬ ነው ኢንቨንት ያደረገው። ይህ አብዛኛውን ጊዜ በውስጡ ያሉት እንትኖች ዲጂቶች በመጠቀም መደመርን፣ መቀነስን፣ ይሄ ደግሞ ተጨማሪ የምናደርጓል ማባዛትና ማካፈልን አራቱን መሰረታዊ ስሌቶች ማከናወን እንዲችል ከብረታ ብረት የተሰራ የቁጥር ስሌት መሳሪያ ነው ማለት ነው። ቀጣይ ሌቤንዝ ካልኩሌተር ይባላል። እሱ ደግሞ 1671 ዓመተ ምህረት ጎትፍሪድ ሊብኒትስ የሚባል ሰውዬ የፓስካል ካልኩሌተርን ሞዲፋይ አድርጎ በራሱ መልክ ማትማቲካል ካልኩሌሽኖችን መልቲፕሊኬሽን እና ዲቪዥን በደንብ እንዲሰራ አድርጎ አፕግሬድ አድርጎ ያመጣው መሳሪያ ነው ማለት ነው። ሌላኛው አናሊቲካል ኢንጂን ይባላል። አናላይቲካል ኢንጂን የሚባለው ቻርልስ ባቤጅ ቅድም መጀመሪያ ኮምፒውተርን ሰራ ያለው ሰውዬ በ1833 የፈጠረው መሳሪያ ነው ማለት ነው። ኢትስ ክሬትድ ፎር ኪፒንግ አወር ዳታ ሴፍሊ ነው። ምንድን ነው ይሄኛው ደግሞ? እስካሁን የመጣንባቸው ምንድን ነው ማትማቲካል ካልኩሌሽን የሚሰሩ ዲቫይሶች ነበሩ። አሁን ላይ እዚህ ጋር ግን ቻርልስ ባቤጅ ኮምፒውተርን ሰራው እሱ ነው እንዲባል ያደረገው ምንድን ነው? መረጃዎችን ስቶር የሚያደርግ ነገር ነው ይሰራል። ምንድነው? ክሬትድ ፎር ኪፒንግ አወር ዳታ ሴፍ፣ መረጃችን ከአደጋ ለመጠበቅ መረጃ ማስቀመጫ የሚሆን ነገር ነው ይሰራለን ማለት ነው። በዛሬው ኮምፒውተር ቋንቋ ውስጥ ጥቅም ላይ የሚሉት ገጽታዎች በሙሉ ያካተተ ነበር። አሁን ላይ የምንጠቀመው አሁን ዛሬ ላይ ያለው ኮምፒውተር የያዘውን ነገር በሙሉ ይዘው ነበር። የመሻሻል ነገር ነው እንጂ ይህ መሳሪያ የተፈጠረበት ዓላማ ምንድን ነው? ሙሉ በሙሉ በፕሮግራም የሚቆጣጠር እና አውቶማቲክ ዲጂታል ኮምፒውተር እንዲሆን ማለት ነው። አውቶማቲክ በቃ ራሱን በራሱ እንዲችል አድርጎ ማለት ነው። የዲጂታል ኮምፒውተር መፈጠር መንስኤው በዋናነት እና አባከስ እና ፓስካል ካልኩሌተር ቢሆኑ ትልቁን መሰረት የሚጥለው ለኮምፒውተር መመስረት ግን ይሄ አናሊቲካል ኢንጂን የሚባል መሳሪያ በቻርልስ ባቤጅ ክሬት የተደረገው ነው ማለት ነው። ይሄ ቻርልስ ባቤጅ በመቀጠል የምናያለን ጀኔሬሽን ኦፍ ኮምፒውተር ወይም በአማርኛ ትውልድ፣ የመጀመሪያው ትውልድ፣ ሁለተኛው ትውልድ ተብሎ ኮምፒውተር የራሱ ጀኔሬሽኖች አሉት። ይሄ ዘመናዊ ኮምፒውተር እኛ አሁን ያለንበት ኮምፒውተር መጀመሪያ የተጀመረው 16ኛው መቶ ክፍለ ዘመን ነው። ቅድም እንዳየ ነው በአባከስ ጊዜ ማለት 1617 አካባቢ ከአባከስ ቀጥሎ፣ አባከስ በጣም የቆየ እንትን ነው። ኮምፒውተር በቃ የዕለት ተዕለት ኑሮን ለማሻሻል በቃ ለማቅለል ህይወትን ለማቅለል የተፈጠረ ዲቫይስ ነው። ይህም በዚህም ስንት ትውልዶች አሉ? አምስት ትውልዶች አሉ ማለት ነው። ፈርስት ጀኔሬሽን ኮምፒውተር የሚባል አለ፣ ሰከንድ ጀኔሬሽን፣ ሰርድ፣ ፎርዝ፣ ፊፍዝ ብሎ ማለት ነው። እስኪ አሁን ከፈርስት ጀኔሬሽን ኮምፒውተር ጀምረን ፈርስት ጀኔሬሽን ኮምፒውተር ቫኪዩም ቲዩብስ ይባላሉ በልዩ ስማቸው። ከ1940 እስከ 1956 በነበረው ጊዜ የነበሩ የኮምፒውተር ታይፖች ናቸው። ይሄ ጀኔሬሽን በዚህ ጀኔሬሽን የነበረው ኮምፒውተር በጣም ከባድ፣ በጣም ግዙፍ
ነበር በጣም ትልቅ እና አሁን ላይ ቅድም ስናወራው ሪሊያብሊቲ ምናምን የሚባሉ ነገሮች ያን ያህል ሴፍ የሆኑበት ዲቫይስም አይደለም። ፕሮግራሚንግ ቋንቋቸው በጣም አድካሚ ነበር። ፕሮግራም ማዘጋጀት በጣም አድካሚ ስራ ነበር እና ምክንያቱም ከፍተኛ ደረጃ ፕሮግራም ቋንቋ ይጠቀሙ በጣም ትልቅ ሀይ ሌቭል ሰው ልጅ ሂውማን አንደርስታንድብል ያልሆነ ሀይ ሌቭል ፕሮግራሚንግ ላንጉጅ ነበር የሚጠቀሙት። ኦፕሬቲንግ ሲስተም አይጠቀሙም። ለስሌት ለማስቀመጫ እና ለኮንትሮሊንግ ዩኒት አይደለ የሚጠቅመው። በቃ ይሄ ኮምፒውተር የሆነ ዳታ ካልኩሌት ለማድረግ ወይም ስቶር ለማድረግ ወይም ደግሞ ኮንትሮል ለማድረግ ነው የምንጠቀምበት። እና ይሄ በጣም ግዙፍ ትልቅ ይሄ ኮምፒውተር ከመሆኑ የተነሳ የሆነ ትልቅ ይሄ ቤት ለብቻው የሚያስፈልገው እና በጣም ትልቅ ኤሌክትሪክ ፍጆታ ይፈልግ ነበር። ሀይ ፓወር ነበር የሚፈልገው። እስኪ ሜን ኮምፖነንት ፈርስት ጀኔሬሽን ሜን ኮምፒውተርስ የሚባሉ የተወሰኑ ኢኒያክ የሚባላል፣ ኤሌክትሪካል ኤሌክትሮኒክ ኒውሜሪካል ኢንቴግሬትድ ኤንድ ኮምፒውተር የሚባላል። እሱ ምንድነው? ቢልት ባይ ጄ ፕሪስፐር ኢንከርት ኤንድ ጆን ቪ ሞንቼ የሚባሉ ሁለት ሞንችሌ ነው ስማቸውን በደንብ ባለመጥራት ይቅርታ፣ በእነሱ የተፈጠረ ኮምፒውተር ነው። በጣም ትልቅ ነው፣ ከባድ ነው። 18,000 ቫኪዩም ቲዩቦች ነው የያዘ ነው። በጣም ከባድ የኮምፒውተር ታይፕ ነው ማለት ነው። ሁለተኛው ምንድን ነው? ኤሌክትሮኒክ ዲስክሪት ቫሪያብል አውቶማቲክ ኮምፒውተር የሚባላል። ይሄኛው ምንድን ነው? በቮን ኒውማን የሚባል ሰውዬ ዴቨሎፕ የተደረገ ነው እና መረጃዎችን እንደ መመሪያ ለማስቀመጥ የሚችል ማለት ነው። ዳታዎችን ስቶር አድርጎ ልክ ስቶሪውን ዳታ እንደ ኢንስትራክሽን እንዲጠቀም እና ስፒዱ የተሻለ እንዲሆን ተደርጎ የተሰራ ሌላኛው የፈርስት ጄኔሬሽን ኮምፒውተር ነው። ሌላኛው ዩኒቨርሳል አውቶማቲክ ኮምፒውተር የሚባል አለ፣ ዩኒፋክ። እሱኛው በ1952 በቅድም ኢናክ የሚባለውን ዴቨሎፕ ያደረጉት ኤከርት እና ሞችሊ ናቸው ዴቨሎፕ ያደረጉት። እሱም ቀጣዩ ከሶስቱ ኮምፒውተሮች እነዚህ ፈርስት ጀኔሬሽን ኮምፒውተሮች ናቸው ማለት ነው። ካራክተሮች አሉት። ካራክተሪስቲክሶቹ ምንድን ናቸው? ሜን ኮምፒውተር ሜን ኤሌክትሮኒክ ኮምፖነንት ቫኪዩም ቲዩብ ነው የምጠቀመው። ፕሮግራሚንግ ላንጉጆቹ ማሽን ላንጉጅ ነው፣ ሂውማን አንደርስታንድብል የሆነ ላንጉጅ አይደለም። ማሽን ላንጉጅ ነው የሚጠቀመው፣ ዜሮ ሴንድ ዋንስ ማለት ነው። ሜሞሪ ምንድነው የሚጠቀመው? ሜሞሪ ማግኔቲክ ቴፕስ እና ማግኔቲክ ድረም የሚባሉ ነገሮችን ነበር የሚጠቀመው። እነዚህ ኢንፑት አውትፑት ዲቫይሶቹ ምንድነው? ፔፐር ቴፕ እና ፐንችር ካርድ የሚባሉትን ነበር የሚጠቀመው። ስፒዱ እና ሳይዙ ምንድነው? ቨሪ ስሎ ነው፣ በዛ ላይ ደግሞ በጣም ላርጅ ነው። ቅድም እንዳልኳቸው አንድ ራሱን የሆነ ኢንተር ክፍል ይፈልጋል። ለእነዚህ ፈርስት ጀኔሬሽን ኮምፒውተሮች ኤግዛምፕል የሚሆኑት ቅድም ከጠቀስኩላችሁ ውጭ አይቢኤም 650፣ አይቢኤም 701፣ ኢኒያክ፣ ዩኒቫክ የሚባሉ የኮምፒውተር አይነቶች የፈርስት ጀኔሬሽን ኤግዛምፕሎች ናቸው ማለት ነው። ሁለተኛው ሰከንድ ጀኔሬሽን ኮምፒውተር ነው። ሰከንድ ጀኔሬሽን ኮምፒውተር ትራንዚስተር በሚባል ስም ይታወቃል። ትራንዚስተሮች ናቸው ማለት ነው። 1956 ጀምሮ እስከ 1963 ድረስ የነበረው ኮምፒውተር ታይፕ ሰከንድ ጀኔሬሽን ኮምፒውተር ወይም ትራንዚስተርስ ተብሎ ይጠራል። እነዚህ በሁለተኛው ትውልድ የነበሩ በሁለተኛው ትውልድ ዘመን የነበሩ ኮምፒውተሮች የሚጠቀሙት ቴክኖሎጂ ትራንዚስተር ቴክኖሎጂ ነው። እነዚህ በቫኪዩም ቲዩብ ላይ ሳይሆን ትራንዚስተሮችን ይጠቀም ነበር። ቫኪዩም ቲዩብ እንትቶ ትራንዚስተር የሚባለውን ሌላ አዲስ ቴክኖሎጂ መጠቀም ጀምሯል። ይሄኛው ዋነኛው እንትኑ እንደ ስቶሪንግ ኮር ስቶሬጅ አለ አይደል? ስቶሬጅ ዲቫይስ በጣም ትልቁ ፊቸሩ ይሄ ነበር። ዋናው ፊቸሩ ስቶሬጅ ነው። ትራንዚስተሮች ምልክትን የሚያገለብጡ የሚከፍቱ የሚዘጋ ከፊል ለሳይኖች ናቸው። ሳይን ኦፕን ኦር ክሎዝ የሚሆን
ሳይኑን አምፕሊፋይ ያደርጋል። ኦፕን ክሎዝ የሚያደርግ ማለት ነው ሰርኪቱን። ስለዚህ የሰከንድ ጄኔሬሽን ኮምፒውተሮች እስኪ ካራክተሪስቲክሶቹን ስናያቸው ኤሌክትሮኒክ ኮምፖነንት የሚጠቀመው ቅድም እንዳሉ ከቫኪዩም ቲዩብ ተቀይሮ ትራንዚስተሮችን ይጠቀማል። ፕሮግራሚንግ ላንጉጁ ማሽን ላንጉጅ እና አሴምብሊ ላንጉጅ የሚባል ደግሞ ሌላ ተጨምሮ እነዚህን ይጠቀማል። ሜሞሪው ማግኔቲክ ኮር ኤንድ ማግኔቲክ ቴፕ ወይም ማግኔቲክ ዲስክ የሚባል ይጠቀማል። አውትፑት ዲቫይሱ ማግኔቲክ ቴፕ ኤንድ ፐንቸር ካርድስ ነው እንደ ፈርስት ጄኔሬሽን ሁሉ። ፓወር ኤንድ ሳይዙ ምንድነው? ስሞለር ነው ኢንሳይዝ አኮርዲንግ ቱ ፈርስት ጄኔሬሽን የተሻለ ነው። ፓወርም እንደዛው ሎ ፓወር ኮንሰምፕሽን አለው፣ ያን ያህል ፓወር አይፈልግም፣ በጣም አይሞቅም። ይሄ ሁሉ ምንድነው ከአኮርዲንግ ቱ ፈርስት ጄኔሬሽን ነው ስናነጻጽረው ከፈርስት ጄኔሬሽን ላይ የተሻለ ነው። ኤግዛምፕል ኦፍ ሰከንድ ጄኔሬሽን ኮምፒውተሮች ምንድናቸው? PDP-8 IBM 1400 ሲሪስ IBM 7090 ኤንድ 7094 ዩኒቫክ 1107 ሲዲሲ 3600 የሚባሉ ኤግዛምፕሎች አሉ በዛ ጊዜ የነበሩ። ሶስተኛው ሰርድ ጄኔሬሽን ኮምፒውተር የሚባለው ኢንተግሬትድ ሰርኪት ይባላል። 1964 እስከ 1971 የነበረ ትውልድ ነው። በዚህ በሶስተኛው ጄኔሬሽን ጊዜ ቴክኖሎጂው ሺፍት አረገ ከዩጅ ትራንዚስተር ቱ እነዚህ ቅድም የነበሩ ሰከንድ ጄኔሬሽን ላይ የነበሩ ሂውጅ ትራንዚስተሮችን ኢንተግሬትድ ወደሆነ ሰርኪዩት ተቀይሮ ወይም አይሲ ቴክኖሎጂ ኢንተግሬትድ ሰርኪዩት ማለት ነው፣ ወደ እሱ ተቀየረ። ቫራይቲ ኦፍ ትራንዚስተሮች ነበሩ፣ ሲሊኮን ቺፕስ የሚባል ሴሚኮንዳክተርስ። በዚህ ኮምፒውተር ጊዜ ነበር ስፒድ እና ሪላያብሊቲው የተሻሻለ መጣ ማለት ነው። አሪፍ ፊቸር ሆኖ አይሲው ከምንድን ነው የተሰራው? ከሲልከን እና ወይም ሲልከን ቺፕስ ከሚባል ነገር ነው ኢንተግሬትድ ሰርኪቱን የሰሩት። አሁን በዚህኛው ትውልድ ላይ ደግሞ ስፒድ እና ሪላያብሊቲው ተሻሽሎ መጥቷል ማለት ነው። የሲንግል አይሲ ሀዝ ሜን ትራንዚስተርስ ይላል። አንድ አይሲ ብዙ ትራንዚስተሮች ይኖሩታል። ቅድም ትራንዚስተር የሚባለው ነገር ብዙ ትራንዚስተሮች እንግዲህ ሳይዛቸው በጣም ተሻሽሎ ካፓሲተሮች ቢልት ሆነዋል። ስላይ በሆኑ ሲልከኖች ዘ ቫሊዩ ሳይዝ ኦፍ ወዝ ሪዲስድ ኤንድ ሜሞሪ ስፔስ ኤንድ ዲሊንግ ኤፊሽንሲ ወር ኢንክሪዝ ዲሪንግ ዚስ ጀኔሬሽን ይላል። ኤፊሽንሲው በጣም ኢንክሪዝ ሆኖ ነው የመጣው። ሚሞሪ ስፔሱን በጣም ተሻሽሎ ከሰከንድ ጄኔሬሽን አንጻር እና ሃየር ሌቭል ላንጉጅ የሚባሉትን ቀይረው ቤዚክ ቢግነር ኦል ፐርፐስ ሲምቦሊክ ኢንስትራክሽን ኮድ የሆኑ ሚኒ ኮምፒውተር የሚባል ነገር እንዲመጣ አረጉት ማለት ነው። ተቀየረ ከዛ ከዩጂ ነገር እየተሻሻለ መጣ። ካራክተሪስቲክሶችን ስናያቸው ኤሌክትሮኒክ ኮምፖነንቱ አይሲ ነው የሚጠቀመው፣ ኢንተግሬትድ ሰርኪዩት፣ ፕሮግራሚንግ ላንጉጅ። ከዛ ከማሽን ላንጉጅ ወጥተውን ሀይ ሌቭል ላንጉጅ ወደሚባል መጡ ማለት ነው። ሜሞሪው ላርጅ ማግኔቲክ ኮር ኤንድ ማግኔቲክ ቴፕ ብቻውን ላርጅ ማግኔቲክ ኮር ወደሚል ተቀየረች። ኢንፑት እና አውትፑት ዲቫይሱ ማግኔቲክ ቴፕ ነበር። ከዛ ግን ተጨመረ ሞኒተር የሚባል መጣ፣ ዲስፕሌይ የሚያደርግ ነገር፣ ኪቦርድ ተጨመረበት፣ ፕሪንተር የሚባለው ነገር መጥቷል። ስለዚህ እዚህ ጋር አውትፑት ዲቫይስ እና ኢንፑት ዲቫይሶችን በተወሰነ መንገድ ጨምረዋል። ኤግዛምፕሎቹ እንደምታዩት አይቢኤም 360፣ አይቢኤም 370፣ ፒዲፒ 11 እየተባሉ እነዚህ የተመሳሰሉ ኤግዛምፕሎች ነበሩት። ሌላኛው ፎርዝ ጀኔሬሽን ኮምፒውተርስ ነው። እነዚህ ማይክሮ ፕሮሰሰርስ ይባላሉ። ይሄ በ1971 የመጀመሪያው ኮምፒውተር ከ1971 ጀምሮ እስካሁን ያለው የሚባለው ፕሬዘንት ድረስ እንትን ነው ፎርዝ ጀኔሬሽን አሁን ላይ የምንጠቀመው። መጀመሪያ ማይክሮ ፕሮሰሰር የተጠቀሙት በ1971 ነበር። ላርጅ ስኬል ኦፍ ኢንቴግሬሽን ነበረው ሰርኪት ቢልቱን። በጣም ብዙ ነበሩ። የዚህ ቴክኖሎጂ ዋነኛው ጥቅም ምንድን ነው?
አንድ ማይክሮ ፕሮሰሰር በአንድ ቺፕስ ላይ አልቲሜትሪክ ሎጂካል እና መቆጣጠሪያ ስራዎችን ለማከናወን የሚያስፈልግ ነገሮችን በሙሉ የያዘ ነበር ማለት ነው። አድቫንቴጁ ይሄ ነው። ሰርኪቱን አርትሜቲክ ሎጂክ እና ኮንትሮል ፈንክሽኑን በሙሉ መስራት የሚችል ተደርጎ ነው የመጣው። ማይክሮቺፕስ የሚጠቀሙ ኮምፒውተሮችን ማይክሮ ኮምፒውተሮች ተብሎ ይጠራሉ በአጠቃላይ ማለት ነው። ይሄ ትውልድ ይሄ የሆነ በዚህ ጄኔሬሽን ላይ ያሉ ኮምፒውተሮች ከፍተኛ አቅም እንዲኖራቸው ተደርጎ ነው የተሰራው። ስኬሉ ኢንተግሬትድ የሆነው ስኬል ትልቅ ነበር እና በጣም ተሻሽሎ በደንብ አሪፍ የሆኑ ኮምፒውተሮች መምጣት የጀመሩበት ጊዜ ነው ማለት ነው። እንደ መልቲ ፕሮሰሲንግ እና ማይክሮ መልቲ ፕሮግራሚንግ የሚባለው ነገር ላይ ፍጥነት ኦፕሬቲንግ ስፒዱ ፈጣን ነው። ቨርቹዋል ሜሞሪ የሚባል ነገር አለው። ዩዘር ፍሬንድሊ ሆኗል ማለት ከዩዘር ጋር ከኛ ጋር ወደ ሂውማን ላንጉጅ የቀረበ ሆኖ ተሻሽሎ የመጣ ነው እና ደግሞ ይሄ ኮምፒውተር ኔትወርክ የሚባል ነገር ጽንሰ ሀሳቡ የመጣው በዚህኛው ትውልድ ላይ ነው ማለት ነው። ካራክተሪስቲክሶችን ስናያቸው ኤሌክትሮኒክ ኮምፖነንት ላርጅ ስኬል ኢንተግሬሽን ቪኤልኤስአይ የሚባለውን ኤንድ ማይክሮ ፕሮሰሰር የሚባለውን ታውዘንድ ኦፍ ትራንዚስተሮችን በአንድ ትንሽ የሲንግል ማይክሮቺፕስ የያዘ ቪኤልኤስአይ የሚባል ነገር መጠቀም ጀምሯል። ማይክሮ ፕሮሰሰሮችን መጠቀም ጀምሯል። ሜሞሪው ምንድነው? ሴሚኮንዳክተር ሜሞሪ የሚባል አለ። ይሄ ምንድነው? ራም እና ሮም። ራም የምንለው ምንድነው? ራንደም አክሰስ ሜሞሪ የሚባል ነው። ራንደም አክሰስ ሜሞሪ ማለት ምንድነው? ቴምፖራሪ የምንጠቀምበት ሜሞሪ ነው ማለት ለጊዜው። ልክ ለምሳሌ አሁን ወርድን ስንከፍት ያችን ከፍቶ ራንደም አክሰስ ሜሞሪ ላይ የሚጠቀመጡት ሴቭ ያልሆኑ ዳታዎች ናቸው የምንጠቀምበት፣ ቶሎ ቶሎ አክሰስ የምናደርጋቸው ራንደም አክሰስ። ሮም ደግሞ ሪድ ኦንሊ ሜሞሪ ይባላል። እሱ ስቶር የምናደርግበት ሀርድ ዲስኩ ማለት ነው። ሴቭ ሆኖ የሚቀመጥበት ኢዲት ምናምን ለማድረግ ግዴታ በራም መንገድ ላይ ነው። ራንደም አክሴስ ሜሞሪ ላይ ተቀምጠው ነው ስቶር ሲሆኑ ሮም ላይ ይገባሉ ማለት ነው። ሌላኛው ኢንፑት አውትፑት ዲቫይስ ፖይንቲንግ ዲቫይሶች መጥተዋል። ኦፕቲካል ስካነሮች መጥተዋል። ኪቦርድ፣ ሞኒተር፣ ፕሪንተር ሙሉ አሁን ላይ እየተጠቀምናቸው ያሉት ነገሮች እየመጡ የመጡት ፎርስ ጀኔሬሽን ላይ ነው። ኤግዛምፕሎቹ አይቢኤም ፒሲ የሚባል አለ፣ ስታር 1000፣ አፕል ሰከንድ፣ አፕል ማኪንቶሽ የሚባለው ከረንት ላይ ያሉ ኮምፒውተሮች በሙሉ ፎርት ጀነሬሽን ላይ መጡ ናቸው ማለት ነው። ፊፍት ጀነሬሽን ኮምፒውተር ምንድን ነው የሚመጣው? ትውልድ ነው ይሄ አርቲፊሻል ኢንቴሊጀንስ የሚጠቀመው ካሚንግ ሱን የሆነ አይነት ማለት ነው። ኦልሬዲ አሁን ላይ ጆይን እያደረግንበት ያለው ሁኔታ ነው ያለው። ልክ ሮቦቶች የሚመጡበት ዘመን ማለት ነው። ሮቦቶች ሙሉ ሰውን ወክለው እንደ ሰው ሆኖ እንዲሰሩ ሙሉ ፕሮግራም ሆኖ ተጭኖ የሰውን ስራ በሙሉ እንዲሰሩ በሰለጠኑት አለሞች ላይ መስተንግዶ ጀምረዋል ሮቦቶች። በቃ እንደ ሰው ፕሮግራም ሆኖ የታዘዙትን ነገር እንትናምታ ስትለው ሄዶ ይዞ የሚመጣበት እንደዚህ አይነት ቴክኖሎጂ ላይ ደርሰናል። ይሄኛው ፊፍዝ ጀነሬሽን ነው ማለት ነው። በቃ የታዘዙትን ነገር በሙሉ ቀድሞ ፕሮግራምድ በሆነላቸው መንገድ የሚሰሩበት ማለት ነው። ስፒዱ ፈጣን ነው። ሳይዙ ስሞለር ሆኖ ነው የሚመጣው እና ይሄ አርቲፊሻል ኢንቴሊጀንሲ በጣም ፕሬዘንት ላይ ዴቨሎፕ ሆኖ በቅርቡ እውን የሚሆኑ ኦልሬዲ አሁን ላይ እውን እየሆኑ ያሉ የኮምፒውተር ቴክኖሎጂዎች ፊፍዝ ጀነሬሽን እንላቸዋለን። እንግዲህ ምናልባት ወደፊት ሲክስ ጀነሬሽን ኮምፒውተር መምጣቱ አይቀርም ማለት ነው ከአርቲፊሻል ኢንቴሊጀንስ በመቀጠል።
In order to summarize the future of varied generation of computer, it is often said that a big improvement has been seen as far ምን ያህል አፕግሬድ እንደሆነ እንደምታዩት ነው። ከአባከስ የጀመረ የኮምፒውተር ጄኔሬሽን በእንጨት ተሰርቶ የነበረ ዛሬ የሆነ ጊዜ ደግሞ ትልቅ ቤት የሚያስፈልገው የነበረ ኮምፒውተር ተሻሽሎ ዛሬ በጣም ባነሰ መልኩ ስልካችን የሚያክል ስልካችን ለምሳሌ አንድ ኮምፒውተር ነው። ስልክ ኮምፒውተር ሲባል ግዴታ ይሄ ዲስክቶፕ ኮምፒውተር ምናምን አይደለም። ስልካችንም ኮምፒውተር ነው። እሱ እንኳን አሁን ላይ ኮምፒውተር በጣም ተሻሽሎ መቶ ረቆ መቶ ያ ትልቅ የቤት የሚያስፈልገው ነገር በኪሳችን ይዘን ነው የምንሄደው ደረጃ ደርሷል። እና ሪላያብሊቲ ምንም በጣም የተሻሻለ መጥቷል ማለት ነው። ፊፍዝ ጀኔሬሽን ኮምፖነንቶቹ ምንድን ናቸው? አርቲፊሻል ኢንቴሊጀንሲ ነው የሚጠቀመው። ኤሌክትሪክ ኮምፖነንት ዩኤልኤስ ይጠቀማል። አልትራ ላርጅ ስኬል ኢንቴግሬሽን ሚሊዮንስ ኦፍ ትራንዚስተር የሚይዝ ነው። ቅድም ታውዘንድ ኦፍ ትራንዚስተር በአንድ ሲንግል ማይክሮ ቺፕስ ይዛል ብለን ነበር። ይሄኛው ደግሞ ሚሊዮንስ ኦፍ ትራንዚስተሮችን በአንድ ቺፕስ የሚይዝ ነው። ማይክሮ ፕሮሰሰሮቹ ሁለት ወይም ሶስት ማይክሮ ፕሮሰሰሮች ሲሚንታነስሊ ራን እንዲያደርጉ ፓራላል ፕሮሰሲንግ ሜተድ የሚጠቀም ነው። ላንጉጅ ምንድነው? አንደርስታንድ ናቹራል ሂውማን ላንጉጅ መረዳት እንዲችል ተደርጎ ከዚህ በፊት የነበሩት እንዴት ነው? ለምሳሌ ዳታ በሆነ መንገድ እናስገባለታለን። ይሄኛው ግን በአፋችን ሁላ እንትን አድርግልኝ ብለን ነግረን ልክ ቅድም እንዳልኳችሁ ሮቦቶቹን ሻይ አምጣልኝ ስንለው ሄዶ ሻይ ይዞልን ይመጣል። ሂውማን ላንጉጅ እንኳን አንደርስታንድ እንዲያደርጉ ተደርጎ የተሰራ ማለት ነው። ኢንፑት አውትፑት ዲቫይሱ ምንድን ነው? ትራክ ፓድ ይባላል። ታች ፓድ ታች ስክሪን የሆኑ ፔን አለ፣ ስፒች አለ፣ ቮይስ ማለት ነው ሪኮግናይዝ ያደርጋል። ላይት ስካነር አለ፣ ፕሪንተርም አለው፣ ኪቦርድ፣ ሞኒተር፣ ማውስ እነዚህ አሉ። ኤግዛምፕሎቹ ምንድን ናቸው? ዲስክቶፕ፣ ላፕቶፕ፣ ታብሌት፣ ስማርትፎንስ ኤንድ ሮቦት ኦልሶ። እነዚህ ፊፍዝ ጀኔሬሽን ኤግዛምፕሎች ናቸው ማለት ነው። ሌላኛው ምንድን ነው? ታይፕስ ኦፍ ኮምፒውተር ነው። ታይፕስ ኦፍ ኮምፒውተር ማለት ኮምፒውተሮች በተለያየ መንገድ ይከፈላሉ። እስኪ እናያቸው። እነሱን ቫሪየስ ታይፕ ኦፍ ኮምፒውተር በጣም የተለያዩ አይነት ኮምፒውተሮች ስለሆኑ ያሉት በሁለት መንገድ እንከፍላቸዋለን። አንደኛው ምንድን ነው? በሳይዛቸው ኮምፒውተሮቹን ሳይዝ ዲፔንድ አድርጎ ይከፍላቸዋል። ሁለተኛው ደግሞ ዳታ አንድል በሚያደርጉበት በመረጃ እያያዛቸው መረጃ በመያዝ አቅማቸው ደግሞ ይከፈላሉ ማለት ነው። መጀመሪያ በሳይዛቸው ለአምስት ይከፈላሉ። ምን ምን ይባላሉ? ሱፐር ኮምፒውተር የሚባል አለ፣ ሜን ፍሬም ኮምፒውተር አለ፣ ሚኒ ኮምፒውተር አለ፣ ወርክ ስቴሽን አለ፣ ፐርሰናል ኮምፒውተር አለ። የመጀመሪያው ሱፐር ኮምፒውተር። ሱፐር ኮምፒውተር የሚባለው ኮምፒውተር ምንድን ነው? በጣም ትልቅና ፈጣን ኮምፒውተር ነው። በስፒዱ በጣም ተመራጩ ኮምፒውተር ሱፐር ኮምፒውተር ነው፣ ግን በሳይዙም በጣም ትልቅ ነው። ሱፐር ኮምፒውተሮች ዲዛይን የሆኑት ሂውጅ የሆነ አማውንት ኦፍ ዳታን ፕሮሰስ እንዲያደርጉ ነው። በቃ ፕሮሰስ ትሪሊየን ኦፍ ኢንስትራክሽን ይላል። በቃ ትሪሊየን ኦፍ ኢንስትራክሽን እንትን በሰከንዶች ውስጥ ፕሮሰስ እንዲያደርጉ ወይም ደግሞ ኮሌክት እንዲያደርጉ ዳታን ኮሌክት እንዲያደርጉ ተደርጎ ነው ዲዛይን የተደረጉት። ይህ ምክንያቱም ደግሞ ታውዛንድ ኦፍ ኢንተርኮኔክትድ ፕሮሰሰር ስላሉት በጣም ብዙ በሺዎች የሚቆጠሩ ፕሮሰሰር ኢንተርኮኔክትድ የሆኑ ፕሮሰሰሮች በሱፐር ኮምፒውተር ውስጥ ይገኛሉ። ቤዚካሊ የሚጠቅመው ይሄ ሱፐር ኮምፒውተር ለሳይንቲፊክ ስራዎች ወይ ለኢንጂነሪንግ አፕሊኬሽኖች ወይ አሁን ዌዘር ፎርካስቲንጎች አሉ፣ ሳይንቲፊክ ሲሙሌሽን ለመስራት፣ ኒውክሊየር ኢነርጂ ሪሰርች ለመስራት ነው እነዚህ ኮምፒውተሮች የሚጠቅሙት። መጀመሪያ ላይ ዲቨሎፕድ የሆነው
ሮጀር ክሬ በሚባል ሰውዬ 1976 ዓመተ ምህረት ነው። ካራክተሪስቲክስ ኦፍ ሱፐር ኮምፒውተርን ስናይ በጣም ፈጣን ነው፣ ቅድም እንዳልኳችሁ በጣም ትልቅ ነው እና ደግሞ በጣም ውድ ነው። በዋጋ ደረጃ በጣም ኤክስፔንሲቭ ነው፣ በጣም ውድ ኮምፒውተር ነው። በሰከንድ እስከ ትሪሊየን የሚደርስ ካልኩሌሽኖችን መስራት ይችላል። የተለያዩ ካልኩሌሽኖችን እስከ ትሪሊየን የሚደርሱ የተለያዩ እንዲያውም ምንድን ነው 10 ትሪሊየን የሚለው 10 ትሪሊየን የሚደርሱ የተለያዩ ስሌቶችን ኢንዲቪዥዋል የሆኑ ስሌቶችን በአንዴ በሰከንድ ውስጥ መስራት ይችላል። ይሄ ምንድን ነው? በጣም ፈጣን ነው። ላደለ ይህን ሁሉ ካልኩሌሽኖችን በሰከንድ መስራት ምን ያህል ስፒድ እንደሆነ ኢን ትሪሊየን የሚቆጠሩ ማለት ነው። ሌላ ለምን ይጠቅማል? ይሄ አሁን በአክሲዮን ገበያ ወይም ትልልቅ ድርጅቶች ኦንላይን ለምሳሌ ቢትኮይን የኢንተርኔት ገንዘብ ማለት ነው ለማስተዳደር ሱፐር ኮምፒውተርን ነው የምንጠቀመው። ቢትኮይን አሁን ዲጂታል የሆነ ገንዘብ ነው። ስለ ቢትኮይን የምታውቁ ከሆነ ቢትኮይን ዲጂታል ገንዘብ፣ ዲጂታል ገበያ ገንዘብ ነው። እሱን ለማስተዳደር ሱፐር ኮምፒውተሮችን እንጠቀማለን። ሌላው ሳይንቲፊክ ሪሰርቾችን ቅድም እንዳለ ይሄ ሳተላይት፣ ሶላር ሲስተም፣ ይሄ ኒውክሊየር ሳይንስ ሪሰርች ለመስራት የምንጠቀምበት ነው። ለዛ ጥቅም ይውላል ማለት ነው። ሌላኛው ኮምፒውተር ምንድን ነው? ሜን ፍሬም ኮምፒውተር ይባላል። ሜን ፍሬም ኮምፒውተሮች በመቶ ወይም በሺዎች የሚቆጠሩ ተጠቃሚዎች በአንድ ጊዜ እንዲጠቀሙት አለን በአንድ ጊዜ እነዚያን ሁሉ በሲስም ታይም ሰፖርት እንዲያደርግ ተደርጎ የተሰራ ዲቫይስ ነው። ይሄ በጣም ብዙ ፕሮግራሞችን በአንድ ጊዜ ሰፖርት ማድረግ ይችላል። ሲሚንታለስሊ ማለት ነው። በጣም ሲሚንታለስሊ ሴም ታይም ላይ ስለዚህ እዚህ ጋር ኤክስኪ ዲፈረንት ፕሮሰስ ሲሚንታል የተለያየ ፕሮሰስን ሲሚንታለስሊ ማካሄድ ይችላል ማለት ነው። አንድ ኤክስኪዩት ማድረግ ይችላል። የተለያየ ፕሮሰስ ነው ግን ሲሚንታነስሊ ኤክስኪዩት ማድረግ እንዲችል ተደርጎ የተሰራ ነው። እነዚህ ፊቸሮች ለምን ይጠቅማሉ? ባንክ፣ ቴሌ ላይ በዋናነት ማለት ነው። ለባንክ እና ለቴሌኮም ሴክተሮች በጣም ኃይለኛ ጥቅም አላቸው። እነዚህ ድርጅቶች ከፍተኛ መጠን ያለው መረጃ ሲሚንታነስሊ ስለሚያሰራጩ ማለት ነው። ለምሳሌ ቴሌ ሲሚንታነስሊ 40-50 ሺህ ሰው ሊደውል ይችላል። ያንን ሁሉ በአንድ ጊዜ ኤክስኪዩት ያደርጋል ማለት ነው። ምንድን ነው ይሄ ካራክተሪስቲክስ ኦፍ ኮምፒውተር የሚባለው? ሜን ፍሬም ኮምፒውተር ምን ካራክተሪስቲክሶች አሉት ስንል ይህም ልክ እንደ ሱፐር ኮምፒውተር በጣም ውድ ኮምፒውተር ነው። በኮስት ደረጃ ስቶሬጅ ዲቫይሱ ስቶሬጅ ካፓሲቲው በጣም ሀይ እና አሪፍ ፐርፎርማንስ ያለው ነው። በጣም ትልቅ ነው። ይህም ሂውጅ አማውንት ኦፍ ዳታን ፕሮሰስ ይችላል። ላይክ ባንክ ዘርፍ ላይ እንዳለ መረጃው ማለት ነው። ያለምንም ችግር ለረጅም ጊዜ ሊሰራ ይችላል ማለት ነው። ስሙዝሊ ሎንግ ታይም መስራት ይችላል። ሎንግ ላይፍ ያለው ኮምፒውተር ታይፕ ነው። ሌላኛው ሚኒ ኮምፒውተር ነው የሚባለው። ሚኒ ኮምፒውተር ኢዝ ሚዲየም ሳይዝ መልቲ ፕሮሰሲንግ ኮምፒውተር ይላል። በጣም መካከለኛ ያለው ሳይዝ ያለው መልቲ ፕሮሰሲንግ ኮምፒውተር ነው። በእነዚህ አይነት ኮምፒውተሮች ውስጥ ሁለት ወይም ከዚያ በላይ ፕሮሰሰሮች ያሉ ሲሆን በአንድ ጊዜ ግን ከአራት እስከ 200 ተጠቃሚዎችን ነው ሰፖርት የሚያደርገው ማስተናገድ የሚችለው ከአራት እስከ 200። እነዚህ ሚኒ ኮምፒውተሮች ለመስሪያ ቤቶች አለ አይደለ? መስሪያ ቤቶች ስንል ኖርማል እነዚህ ድርጅቶች በኢንስቲትዩት ተከፋፍሎ በዲፓርትመንት ለምሳሌ ላይክ ቢሊንግ
ቢሊንግ ስራ፣ አካውንቲንግ ማኔጅመንት ስራዎችን ለመስራት እንጠቀመዋለን። ይሄ ከሜንፍሬም ኮምፒውተር ስሞለር ሳይዝ ያለው ነው። ከማይክሮ ኮምፒውተር ደግሞ በጣም ስሞለር የሆነ ሳይዝ አለው። ሚኒሶሪ እዚጋ ከሜን ፍሬም ኮምፒውተር ጋር ሲነጻጸር ስሞለር ነው። ከማይክሮ ኮምፒውተር ጋር ሲነጻጸር ግን ትልቅ ነው፣ በሳይዝ ደረጃ ማለት ነው፣ በሳይዝ ነው። እስኪ ካራክተሪስቲክሶቹን ስናየው ክብደቱ ዝቅተኛ ነው። ዝቅተኛ ክብደት ስላለው በፈለግነው ቦታ ይዘን መንቀሳቀስ እንችላለን ማለት ነው። ከሜን ፍሬም ኮምፒውተር የተሻለ ማለት ያነሰ ለስ ኤክስፔንሲቭ ነው፣ ያነሰ ዋጋ ያለው ፈጣን ነው። ወርክ ስቴሽን የሚባለው ኮምፒውተር ዲዛይን የተደረገው ለምንድን ነው ሲጀመር? ለቴክኒክ ወይም ለሳይንስ ቴክኒካል ወይም ሳይንቲፊክ አፕሊኬሽኖችን ለመስራት ነው። ለሳይንስ እና ለቴክኒካል የሆኑ ነገሮችን ተግባራትን ለማከናወን የተዘጋጀ ዲቫይስ ነው። ፈጣን ማይክሮ ፕሮሰሰር አለው። ራሙ ከፍተኛ መጠን ያለው፣ ከፍተኛ ፍጥነት ያለው ግራፊክስ አለው። ግራፊክስ አዳፕተር አለው። ሲንግል ዩዘር ነው ማለት አንድ ሰው ነው የሚጠቀመው። አንድ ስራን በትክክል ለማከናወን የሚያገለግል ማለት ነው። ፎር ስፔሲፊክ ታስክ ነው የሚያገለግለው። ካራክተሪስቲክሶቹን ስናይ በጣም ውድ ነው፣ በጣም ኤክስፔንሲቭ ነው። ሜድ የሆነው ምንድን ነው? ኮምፕሌክስ የሆኑ ወርኮችን ለመስራት ነው። ዋና ፐርፐዙ ኮምፕሌክስ የሆኑ ታስኮችን ለመስራት ነው። ስቶሬጅ ካፓሲቲው ላርጅ ነው። ቤተር ግራፊክስ አለው። ፓወርፉል ሲፒዩ አለው ከፐርሰናል ኮምፒውተር አንጻር ሲነጻጸር ማለት ነው። በተጨማሪ አኒሜሽን፣ ዳታ አናላይሲስ፣ ካድ፣ አውዲዮ ቪዲዮ ክሬቲንግ ለማድረግ ኤዲት ለማድረግ ያገለግላል ማለት ነው። ሌላኛው ኮምፒውተር አምስተኛው ኮምፒውተር ምንድን ነው? ፒሲ ነው፣ ፐርሰናል ኮምፒውተር። ይሄ በሌላ ስሙ ወይም ማይክሮ ኮምፒውተር በመባል ይታወቃል። ማይክሮ ኮምፒውተር ማለት ለግለሰብ ፐርሰናል ዩዝ፣ ለምሳሌ ለአንድ ሰው ታስቦ የተዘጋጀ ኮምፒውተር ነው። ማይክሮ ፕሮሰሰሩ እንደ ሴንትራል ፕሮሰሲንግ ዩኒት፣ ሜሞሪ ኢንፑት ዩኒት ኦር አውትፑት ዩኒት በውስጡ ይዘዋል ማለት ነው። ይሄ ማይክሮ ፕሮሰሰሩ ኢንፑት ዩኒት የሚገኝ መሳሪያ ሆኖ ያገለግላል። ይህ አይነት ኮምፒውተር ምደባል ፎር ፐርሰናል ሜኪንግ አሳይመንት አለ። አሳይመንቶችን ለመስራት፣ ፊልም ለማየት፣ ኦፊስ ወርኮችን ለመስራት የሚያገለግል ነው። ኤግዛምፕሉ ለምሳሌ ላፕቶፕ፣ ዲስክ ኮምፒውተሮች ማለት ነው። እነዚህ ፐርሰናል ኮምፒውተር እንላቸዋለን። ሌላኛው ታይፕ ኦፍ ኮምፒውተር ምንድን ነው? ቤዚክስ ኦፍ ዳታ አንድ ሊንክ ካፓቢሊቲ ይባላል። በዚህ በመረጃ አያያዝ አቅማቸው ዳታ አንድል በሚያደርጉበት ደግሞ በሶስት ይከፈላል። ምን ምን የሚባሉ አሉ? አናሎግ ኮምፒውተር፣ ዲጂታል ኮምፒውተር እና ሃይብሪድ ኮምፒውተር የሚባል አለ። የመጀመሪያው አናሎግ ኮምፒውተር ነው። ይሄ አናሎግ የሆኑ መረጃዎችን ለመስራት የሚያገለግል ታስቦ የተዘጋጀ ነው። ኮንቲኒስ ዳታ አለ፣ ሲሚንተኒስሊ የሚቀየር ዲስክሪት ቫሊዩ አይደለም ያለው። ይሄ ሲሚንተኒስሊ ቼንጅ የሚያደርግ ኮንቲኒስሊ ቼንጅ የሚያደርግ ማለት ነው። ለምሳሌ ሰዓት አሁን እንትና እንዲሁም አናሎግ የሚባል ሰዓት ራሱ አለ። ሁልጊዜ የሚቀየር ነው ኮንቲኒስሊ ዳታው ቼንጅ የሚያደርግ ነው።
አናሊቲክ ኮምፒውተር ዩዝድ ቱ ኤግዛክት ቫሊዩ የሌላቸው ነገሮች ያለማቋረጥ ለሚለዋወጥ እና ይሄ ፊክስድ የሆነ ቫሊዩ ሊኖረው የማይችለው መረጃ ሲኖር አናሎግ ዳታ እንለዋለን። ስለዚህ አንድ አናሎግ ኮምፒውተር ጥቅም ላይ የሚውለው ምንድነው? ትክክለኛ ቫሊዩ የማያስፈልግ ነው። ፍጥነት፣ ሙቀት፣ ግፊት ወዘተ ካልኩሌት ማድረግ የግምት አለ አይደለ? ሲያስፈልገን በመጀመሪያ ወደ ቁጥሮች ወይም ኮዶች ሳይቀይሩ በመለኪያ መሳሪያ ውስጥ ያለውን መረጃ በቀጥታ መቀበል የሚችል ማለት ነው። ለምሳሌ በአካል የሚቆጠረውን ስንል ይሄ አሁን የሰውነታችን ሙቀት ቴርሞሜትር ይመስለኛል የሚባለው እሱ የምንለካበት መሳሪያ ያናሉ ኮምፒውተሮች ነው የሚባሉት። ስፒዶሜትር፣ ሰዓት፣ ሜርኩሪ ቴርሞሜትር የሚባሉት ማለት ነው። ሌላኛው ኮምፒውተር ምንድን ነው? ዲጂታል ኮምፒውተር ነው። ዲጂታል ኮምፒውተር የተሰራው ስሌቶችን እና ምክንያታዊ ስራዎችን በቀላሉ ማከናወን እንዲችል የሚያስችልበት መንገድ ተፈጥሮ ነው። በፈጣኑ መንገድ ለመስራት ሮ ዳታዎችን እንደ ግብዓት ወስዶ ፕሮሰስ አድርጎ ፋይናል አውትፑቱን ወይም ኢንፎርሜሽኑ ዲስፕሌይ የሚያደርግልን ኮምፒውተር ዲጂታል ኮምፒውተር እንለዋለን። ይሄ ቅድም እንዳልነው ነው ዳታ ሀንድል የሚያደርግበት። አሁን ይሄ ዲጂታል ዳታዎችን ነው ሀንድል የሚያደርገው ማለት ነው። እንደምታዩት ሮ ዳታዎችን ነው የሚቀበለው። የቅድም አናሎግ ዳታ አልነበር፣ ይኸው ሮ ዳታ ነው የሚቀበለው። ይህ ሁለተኛው ዜሮ እና አንድን የሚረዳ አሁን የዜሮን ዋን የሚባል ኮምፒውተር ላንጉጅ አለው። ዜሮ ሴንድ ዋን በሚለው ነው እንትን የሚያደርገው። ስለዚህ ኢንፎርሜሽኑን ሪዛልት ኦር ፋይናል ሮት ኦር ሞደርን ኮምፒውተርስ ላይክ ላፕቶፕ ዲስክቶፕ አለ። እነዚህ ላፕቶፕ ዲስክቶፕ ወይም ደግሞ ስማርትፎን ስልካችን፣ እነዚህ የዲጂታል ኮምፒውተር ኤግዛምፕሎች ናቸው ማለት ነው። ሌላኛው ሃይብሪድ ኮምፒውተር። ሃይብሪድ ስሙ ራሱ ኮምቢኔሽን ማለት ነው። ሃይብሪድ የሁለት ነገሮች ኮምቢኔሽን ነው። ይሄኛው ኮምፒውተር ደግሞ አሁን ስናወራ የነበረው አናሎግ ኮምፒውተር ዲጂታል ኮምፒውተሮችን በአንድ ላይ አድርጎ የያዘ ኮምፒውተሮች ናቸው። እነዚህ አናሎግ ሃይብሪድ ኮምፒውተሮች እንደ አናሎግ እና ኮምፒውተር ፈጣን እና ይሄ አክቲቭ አይደሉም። እንዲሁም ትክክለኛነት እንደ ዲጂታል ኮምፒውተር አይሆንም። ስለዚህ የማያቋርጠውን የተለያዩ መረጃዎችን የማሰባሰብ ችሎታ አለው። አናሎግ ምልክቶችን እንደ መግቢያ በሚቀበልበት ጊዜ ለመስራት ሲባል መረጃዎቹ ከማሰራቱ በፊት ወደ ዲጂታል መልክ ኮንቨርት አድርጎ ነው የሚሰራቸው። ማለት አናሎግ ዳታዎችን ይቀበላል፣ ግን አናሎግ እንደሆኑ ሳይሆን የሚሰራቸው አናሎግ ዳታዎችን ወደ ዲጂታል ለውጦ ፕሮሰስ ያደርጋቸዋል ማለት ነው። ስለዚህ አናሎግ ዳታዎችን አናሎግ የሆኑ መረጃዎችን እንዲሰሩ ልዩ ፕሮግራም ወይም ሌላ ፕሮግራም ውስጥ ይሰራል ማለት ነው። ለምሳሌ የነዳጅ ፍሰት መለኪያዎች ወደ ብዛት ሞላ የሚቀየርበት በነዳጅ ፓምፖች ውስጥ ጥቅም ላይ የሚውል ፕሮሰሰር በውስጡ ይቀመጣል ማለት ነው። ኮምፒውተር ባጭሩ ምንድን ነው የሚለውን ነገር በዚህ ቪዲዮ ላይ አይተናል። ስለተከታተላችሁኝ በጣም አመሰግናለሁ። ስላቅ ሚዲያን ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ ማድረጋችሁን አትርሱ። ይህን ቪዲዮ ሼር አድርጋችሁ ላላዩ ሰዎች እንዲያዩ እንድታደርጉ ጠይቃችኋለሁ። አመሰግናለሁ። መልካም ቆይታ። በሌላ ቪዲዮ እመለሳለሁ። እስከዚያው መልካም ቆይታ። ፍሬው ነበርኩኝ ከስላቅ ሚዲያ።